ሰላም ጤና ይስጥልኝ። የምናብ ቲዩብ ቤተሰቦች፣ እንደሚታወቀው አገራችን ውስጥ ፓስፖርት ለማውጣት ወይም ለማሳደስ ኦር ደግሞ ፓስፖርት ላይ የተሳሳተ ነገር ካለ እሱ እንዲስተካከል ከፈለጋችሁ መጀመሪያ ኢሚግሬሽን ከመሄዳችሁ በፊት ኦንላይን አፕላይ በማድረግ ማስቀጠር አለባችሁ። እንዲሁም ክፍያ መክፈል ይኖርባችኋል ማለት ነው። ዛሬ የምናየው እንግዲህ አዲስ ፓስፖርት ለማውጣት እንዴት አፕላይ እንደምታደርጉ ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። በቀጥታ ወደዛ ከማለፌ በፊት ለቻናል አዲስ ከሆናችሁ እንደ ሁልጊዜ ሁሉ ሰብስክራይብ ማድረግ እንዳትረሱ፣ አብራችሁን ቆዩ። መልሻለሁ። አዲስ ፓስፖርት ለማውጣት እንግዲህ ኦንላይን አፕላይ ለማድረግ በመጀመሪያ ብራውዘር ከፍታለን። በመቀጠል ኢትዮጵያን ፓስፖርት ሰርቪስ ዶት ጎቭ ዶት ኢቲ ብለን ከጻፍን በኋላ አድሬስ ባሩ ላይ ኢንተር እንጫናለን ማለት ነው። እንደምታዩት እንግዲህ የኢሚግሬሽን የዜግነት አገልግሎት ዌብሳይት ይከፈታል ማለት ነው። ወደ ታች ስታርት ኒው አፕሊኬሽን ይላል። አዲስ አፕሊኬሽን አፕላይ ማድረግ ካስፈለገን ይሄን እንጫናለን ማለት ነው። ኢሚግሬሽን ደንበኛ ለመሆኑ ሬጅስተር ማድረግ ከፈለግን ሬጅስተር ማድረግ እንችላለን ማለት ነው። ወይም አፕላይ ያደረግነውን ስታተሱን ማየት ከፈለግን ቼክ ስታተስ የሚለውን ተጭነን ስታተሱን ቼክ ማድረግ እንችላለን ማለት ነው። ለዛሬ እንግዲህ አዲስ ነው፣ ስታርት ኒው አፕሊኬሽን እንለዋለን። እዚህ ጋር እንግዲህ አይ አግሪ ቱ ተርምስ ኤንድ ኮንዲሽንስ የሚለውን ቼክ ቦክስ ቼክ ካደረግን በኋላ ስታርት ኢንዲቪዥዋል አፖይንትመንት የሚለውን እንጫናለን ማለት ነው። ማሳደስ፣ አዲስ ለማውጣት ወይም የተሰረቀ ፓስፖርት ካለ ወይም የጠፋብን ካለ እሱን ለማስቀጠር ኢንፎርሜሽን ኮሬክት ማድረግ የተሳሳተ ነገር ካለ እሱንም ለማስተካከል የሚሉ ምርጫዎች አሉ። እንግዲህ እንደነገርኳቸው አስቀድሜ ዛሬ አዲስ ፓስፖርት ለማስቀጠር ነው ማለት ነው። ስታርት ኒው አፕሊኬሽን የሚለውን እንጫናለን ማለት ነው። እዚህ ጋር እንደምትመለከቱት የተለያዩ ኢንፎርሜሽኖችን ይጠይቀናል ማለት ነው። እያንዳንዱን ተጠንቀን አንድ በአንድ እንሞላለን ማለት ነው። በመጀመሪያ እንግዲህ ሳይት ሴሌክሽን ይላል። ያላችሁበት ቦታ የት ነው? የምትኖሩበት ቦታ ማለት ነው። አዲስ አበባ፣ አፋር፣ አማራ ወይም ሌሎች ክልሎች ሊሆን ይችላል። ለምሳሌ አማራ የሚለውን እንምረጥ። ቀጥሎ አማራ ክልል ሁለት ሳይቶች አሉ። ባህር ዳር ነው፣ ደሴ ነው ይለናል። ባህር ዳር የሚለውን እንመርጣለን። ባህር ዳር ላይ እንግዲህ ባህር ዳር አይሲኤስ ሰርቪስ አንድ ነው ያለ፣ እሱን እንመርጣለን ማለት ነው። ዴሊቨሪ ሳይት፣ እሱንም ባህር ዳር ፖስት ኦፊስ የሚለውን እንመርጣለን ማለት ነው። በመቀጠል እንግዲህ ኔክስት እንለዋለን። ዴት ኤንድ ታይም የሚለው ጋር እንግዲህ የቀጠሮ ቀናችን ያስመርጠናል ማለት ነው። እዚህ ጋር እንደምትመለከቱት አክቲቭ የሆኑ ዴቶች እንግዲህ ይታዩኛል ማለት ነው። ፌብራሪ ወር ውስጥ እንግዲህ በፍጥነት እንዲቀጠል ከፈለጉ 23 የሚለውን እመርጣለሁ ማለት ነው። እዚህ ጋር ሰዓቱን ያስመርጠናል። ከጠዋትና ከሰዓት ለምሳሌ ከጠዋት የሚለውን ከመረጥን በኋላ ቀጥሎ ኔክስት እንለዋለን ማለት ነው። ፐርሰናል ዲቴይል ኢንፎርሜሽናችሁን የምታስገቡበት ነው ማለት ነው። የመጀመሪያ ስማችሁን፣ የአባት ስማችሁን፣ የአያት ስማችሁን፣ የትውልድ ጊዜያችሁን፣ ስልክ ቁጥራችሁን፣ ኢሜይላችሁን የመሳሰሉትን ይጠይቃችኋል ማለት ነው። በጥንቃቄ ከሞላችሁ በኋላ እንግዲህ ቀጥሎ ከ18 ዓመት በታች ከሆናችሁ እችን ቼክ ቦክስ ቼክ ማድረግ ይጠበቅባችኋል። ወይም በአዶፕሽን ያደጋችሁ ከሆናችሁ በተመሳሳይ እችን ቼክ ቦክስ ቼክ ማድረግ ይጠበቅባቸዋል ማለት ነው። በትክክል ከሞላችሁ በኋላ እንግዲህ ኔክስት ትሉታላችሁ ማለት ነው። ሁለተኛው እንግዲህ አድሬሳችሁን ይጠይቃቸዋል ማለት ነው። ክልላችሁን፣ ከተማችሁን የመሳሰሉትን ይጠይቃቸዋል ማለት ነው። ቀበሌያችሁን፣ ፖስታ ሳጥን ቁጥራችሁን፣ እሱን በሚገባ ካስገባችሁ በኋላ አሁንም ኔክስት ትሉታላችሁ ማለት ነው። እዚህ ጋር እንግዲህ ፋሚሊ ዲቴይልስ የቤተሰባችሁን ሁኔታ እንግዲህ ያገባችሁ ከሆናችሁ የሚስታችሁን የልጆቻችሁን መረጃ ማስገባት ይኖርባችኋል ማለት ነው። አድ ፋሚሊ እያላችሁ ከሌለ ግን ኔክስት ትሉታላችሁ። ቀጥሎ እንግዲህ አራተኛው ፓስፖርት ፔጅ ነምበር ይጠይቀኛል ማለት ነው። 32 ፔጅ ከሆነ የምፈልገው እሱን ከመረጥኩ በኋላ ሰሚት እለዋለሁ ማለት ነው። ቀጥሎ እንግዲህ የመታወቂያ አይዲያችሁን እና በዝሬ ሰርተፊኬታችሁን የምታስገቡበት ፔጅ ይመጣል ማለት ነው። እነዚህ ፋይሎች ከአንድ ሜጋባይት መብለጥ የለባቸውም።
በኢሜጅ ወይም በፒዲኤፍ ፎርማት መሆን ይጠበቅባቸዋል ማለት ነው። የሚታይ እና በኤፎር ከለር መሆን አለበት ማለት ነው። ኤፎር ሳይዝ መሆን አለበት። እንግዲህ አፕሎድ ብራውዝ በማለት በመጀመሪያ መታወቂያችሁን ታስገባላችሁ ማለት ነው። እዚህ ጋር ደግሞ በርዝደይ ሰርቲፊኬታችሁን ታስገባላችሁ ማለት ነው። በትክክል ካስገባችሁ በኋላ አፕሎድ ትሉታላችሁ። ሪኩዌስት ታይፕ ኒው፣ ሪኩዌስት ስታተስ፣ ሪኩዌስትድ፣ ሪኩዌስት ዴት ዝርዝር መረጃዎች ያስገባሁትን ያሳየኛል ማለት ነው። ስህተት ካለ ወደኋላ ተመልሼ ማስተካከል ይኖርብኛል ማለት ነው። እዚህ ጋር እንግዲህ ስማችሁን ያስገባችሁትን አጠቃላይ መረጃ ያሳያችኋል ማለት ነው። እርግጠኛ ከሆናችሁ ኮንፊርም አፕሊኬሽን ዲቴይልስ የሚለውን ቼክ ቦክስ ቼክ ካደረጋችሁ በኋላ ኔክስት ትሉታላችሁ። ቀጥሎ እንግዲህ ክፍያን በተመለከተ በምንድን ነው የምትከፍሉት የሚለውን ያስመርጣችኋል ማለት ነው። እዚህ ጋር ቶታል ክፍያው 2000 ብር ነው እንደምትመለከቱት ማለት ነው። በሲቢ ብራንች በመሄድ ነው የምትከፍሉት ወይስ በሞባይል ባንኪንግ ነው፣ በንግድ ባንክ ወይም በቴሌብር? በሶስቱ አማራጭ ይሰጠናል ማለት ነው። በቴሌብር ከሆነ ቴሌብር የሚለውን እንመርጥና እንግዲህ እዚህ ጋር አግሪ ቱ ተርምስ ኤንድ ኮንዲሽንስ የሚለውን ቼክ ቦክስ ቼክ ካደረግን በኋላ ኔክስት እንለዋለን። ቀጥሎ እንግዲህ ስለ ፔመንት ኢንስትራክሽን የምንመለከትበት ፔጅ ነው ማለት ነው። እዚህ ጋር እንደምትመለከቱት ኦርደር ኮድ ሰጥቶናል ማለት ነው። በዚህ ነው ክፍያውን የምንከፍለው ማለት ነው። ክፍያውን እንግዲህ በ48 ሰዓት ውስጥ መክፈል ይኖርብናል። ከከፈልን በኋላ በሁለት ሰዓት ውስጥ ቴክስት ካልደረሰን በዚህ ኢሜይል ማሳወቅ ወይም በዚህ ስልክ ቁጥር ደውለን ማሳወቅ ይኖርብናል ማለት ነው። በቀጠሯችን ቀን እና ሰዓት ሄደን አስፈላጊውን መረጃ እንሰጣለን ማለት ነው። በዚህ መልኩ አፕላይ ማድረግ ትችላላችሁ ማለት ነው። አዲስ ፓስፖርት ለማውጣት መከተል ያለባችሁን ቅደም ተከተል ያያችሁትን ይመስል ነበር ማለት ነው። አይ ሆፕ እንደወደዳችሁትና እንደሚጠቅማችሁ ተስፋ አድርጋለሁ። ለዛሬ እዚህ ጋር አበቃለሁ። እንደ ሁልጊዜ ሁሉ ለቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።